የሰርቬይንግ ሾፕ ነው። ሁሉ የተለያዩ ሾፖች አሉ። ሮድ ሾፕ አለ፣ ቢልዲንግ ሾፕ አለ፣ ድራፍቲንግ ሾፕ አለ፣ ሳኒተሪ ሾፕ አለ። ከዚህ ውስጥ ግን ከ95% ወድሟን በሰርቬይንግ ዲፓርትመንት ውስጥ ማለት ይችላል 95%። ምክንያቱም ቴዶላይት የለም፣ ትራይፖድ ብቻ ነው ያለው። ትራይፖድ ደግሞ ያለ ቴዶላይት ወይም ያለ ቶታል ስቴሽን ወይም ያለ ሌብሊንግ የሚሰራበት ዋናው መሳሪያ ወጥቷን የለም፣ ተወስዷል። ቢያንስ እነኚህ መሳሪያዎቹ ከማስቀመጫ ወይም ትራይፖድ ያንድ የምንጠራው አለ አይደል? ይሄን ትራይፖድ ነው የምንለው። ከዚህ ውጭ የሚያገለግሉት መሳሪያዎች እዚህ ጋር ላይ የሚቀመጠው ዋናው የሚቀመጠው መሳሪያው ነው። ይሄ መሳሪያ ጥቅም ላይ የሚዋሉን ስለሚታወቅ ሂዷን የለም። ያ ነው ምንድነው ማስቀመጫቸው ብቻ ነው ያለው። ማስቀመጫው ደግሞ ምንም አይሰራም። ይሄ እንደምትመለከተው ከጀርባችን ያለው ላይብረሪ ክላስ ነው። ላይብረሪው በሃርድ ኮፒ ወይም በመጽሐፍ እና በኮምፒውተር በኢንተርኔት የታገዘ ነበር። ኮምፒውተሮቹ ሙሉ በሙሉ የሉም። መጽሐፉ ያው ግማሽ የሚያከል ማለት የኢንጂነሪንግ መጽሐፎችና የተለያዩ መጽሐፎች ሁሉም አይነት መጽሐፎች ናቸው የነበሩት። ከዛ ውስጥ በቃ ትንሽ ውድዳቂ ብቻ ነው እንጂ የምታየው ወዳደቁ ከይዘው ዘርፈው ሲሄዱ የተረፋቸው ነው እንጂ የምታየው ምንም እንትን ያለ ነገር ያለው። እንደምትመለከተው በቆርቆሮ ያጠር ነው። ያቺን የወዳደቁትን መጽሐፎች እንኳን እንደገና መልሶ ጥቅም ላይ ለማዋል የተጠገኑ ጥቅም ላይ ቢውል የሚለው አላማ ስላለ ነው እንጂ ምንም አይነት ባዶ ነው። አሁን ላይብረሪ እንዳልነበረ እንደ አዲስ እንደ ጀማሪ ነው የሚሆነው እንጂ ምንም ያለም ነገር የለም። እዚህኛውም ላይኛው ክላስ ይሄ ላይኛው ክላስ የምትመለከቱት የላብ እያንዳንዱ አንድ ተማሪ አንድ ኮምፒውተር ይዞ ነበር የሚቀመጠው። የሰርቬይንግ ዳታ ከለቀመ በኋላ በዛ ነበር የአርክጃ ኤስም ሆነ ማንኛውም ነገር ኤግሪ ፖይንት የሚሰለጥኑበት። ድራፍተሮች ደግሞ ወይም ድራፍቲንግ የሚማሩ ለብቻው የአውቶካድ ክላስ፣ ሁለቱ ክላሶች አጠቃላይ የአውቶካዱም የአርክጃ ኤስ እና የኤግሪ ፖይንት ማሰልጠኛዎቹ በሙሉ ወድመዋል፣ የሉ። ባለሙያ ያላቸው ሲጀመር ኔትወርክ ድራይቨር እና ሃርድ ዲስክ ነው እየተነቀለ ይሄው ተመልከተ። ሁሉም ነገር የለም። አንዳንዶቹም ሙሉ በሙሉ ከነታሸጉት ነው ይዘዋቸው የሄዱት ማለት ነው። እና አሁንም ይሄ ዜሮ በሚባል መልኩ ነው እንደ አዲስ ነው የሚጀምረው እንጂ ምንም የለውም። እዛኛው የብሉፕሪንተር ማሽኑን አይኸው። ብሉፕሪንተር ማሽኑ የትኛውም በኔትወርክ የተያያዘ ነው። የትኛውም ቦታ ላይ ሆነ ፕሪንተር፣ የትኛውም ሀገር ላይ ሆነ ፕሪንት የምታደርግበት ዘመናዊ ብሉፕሪንተር ነው። በዚህ በካድ በዲዛይን የሰሩትን ፕሪንት የሚያደርጉበት ነው። ግን ያን እንደዚሁ ስላልጠቀማቸው ከታች የሚወላልቀውን አውልቀውለታል። የሮድ የላብ ነገሮችን በሙሉ ተወስደዋል። የሮድ ያየው እንዳየው ከፊት ለፊት በላይ በመስኮት ገብተው ነው ያወጡት። የተለያዩ የላብ ማሽኖች ነበሩ፣ እነሱም እንደዚሁ ተወስደዋል። እነዚህ በአናላይሲስ ካሳገር የመሳሰሉ ነገሮች ሂደዋል ሙሉ። አጠቃላይ እዚህ ግቢ ወይም እዚህ ወይዘሮ ሲን ፖሊቴክኒክ ኮሌጅ ተቋም ወደ ዩኒቨርሲቲ አድጋለሁ ብሎ ሁሉን ነገር ሬዲ አድርጎ ለዩኒቨርሲቲ ከዩኒቨርሲቲ በማይተናነስ መልኩ ሁሉን አዘጋጅቶ ነበር። ስታንድ ባይ ዩኒቨርሲቲ ለመሆን ስታንድ ባይ ሆኖ ነበር የተቀመጠው። ግን አሁን ከአምስቱ ካምፓሶች ላይኛው የማኔጅመንት ክፍል ወይም ደግሞ ዋናው የሲን ካምፓስ የሚባለው እና የመንን ካምፓስ ትንሽ በአካባቢው ማህበረሰብ እና የተለያዩ ኮሚቴዎች እንክብካቤ አብሮ ጦርነቱን በመጋፈጥ በመከላከል የተወሰነ ተርፏል እንጂ አውቶ ካምፓስ በለው፣ ኮንስትራክሽን ካምፓስ በለው፣ አይቲ ካምፓስ በለው፣ ማለት አይቲ ካምፓስ የሚባለው መርሆ ካምፓስ ነው። አውቶ ካምፓስ ዳውዶ የሚገኘው ነው። ኮንስትራክሽን ካምፓስ ወጢ የሚገኘው ነው። እነኚህ እስከ ማምረቻ ድረስ ያሉት በሙሉ ያሉን ንብረቶች ተወስዶባታል።